ሚ ፓርቲ ባለራዕይ ወጣቶች ማህበር ለኢትዮጵያ ሕዝብ ክብር ተቆርቋሪ የግል ተነሳሽ ኮሚቴ በጋራ ያዘጋጁት ታላቅ የተቃውሞ ሰልፍ በስድስት ኪሎ ሰማዕታት ሐውልት ይጀምራል። በዚህ የተቃውሞ ሰልፍ ላይ በመገኘት ሀገራዊ ግዴታውን ይወጡ። ታላቅ የተቃውሞ ሰልፍ ጥሪ ነገ ከጠዋቱ በሶስት ሰዓት በስድስት ኪሎ አደባባይ ባለራዕይ ወጣቶች ማህበር ሰማያዊ ፓርቲ በጋራ በዚህ ታላቅ የተቃውሞ ሰልፍ ላይ በመገኘት ሀገራዊ ግዴታውን ይወጡ። ለፋሽስቱ የጦር ወንጀለኛ ክብር መስጠት የአባቶቻችንን መስዋዕትነት ማራከስ ነው። ታላቅ ህዝባዊ የተቃውሞ ሰልፍ ጥሪ ነገ ከጠዋቱ በሶስት ሰዓት ሰማያዊ ፓርቲ ባለራዕይ ወጣቶች ማህበር ለኢትዮጵያ ህዝብ ክብር ተቆርቋሪ የግል ተነሳሽ ኮሚቴ ባዘጋጁት ታላቅ የተቃውሞ ሰልፍ ላይ ከጠዋቱ በሶስት ሰዓት በስድስት ኪሎ አደባባይ የሰማዕታት ሐውልት በመገኘት በዚህ ታሚደርስ ታላቅ የተቃውሞ ሰልፍ ላይ እንዲገኙ ሰማያዊ ፓርቲ ባለራዕይ ወጣቶች ማህበር የኢትዮጵያ ህዝብ ክብር ተቆርቋሪ ኮሚቴ በጋራ ይጋብዛል። ኢትዮጵያ ለዘላለም ትኑር። ታላቅ ህዝባዊ የተቃውሞ ሰልፍ ጥሪ ህዝባዊ ሰልፍ ላይ በመገኘት ሀገራዊ ግዴታውን ይወጡ።